بسم الله، السلام عليكم ورحمة الله وبركاته. ديتنا تشود بيت سب سلام ناتشوي كاني قال الحمد لله رب العالمين بالطم سلام ناي زاري عند نجار جل الله شو متشلو فما هبرا من يا بمنا يا نجاروج بزو نجار ياي إنه يا سلك لناو نعم عندهم دم وسوج عند عندي سوج يوانا الله رلا تورو نجار سيسرو دس سيدن عند عندي دمو يال تبقى ناتشو نجار عند عند نجار سيدر رجنا يا لنا ሰሞኑን ደሞ የምናየው በሰለምቴዎች በአንዳንድ ሰለምቴዎች መካከል አንዳንድ ነገር እየተፈጠረ ነው። እንዶ ለዲራማም ሆነ ለምንድን ባናቀውም ወደ እስላም መጣን ብለው እየቀለዱ ያሉቶች አሉ። እንዶም ወደ ኩፍራቸው የተመለሱ በነገራችን ላይ ሙስሊሞች አንዳንዴ መቆጣት የለብንም ባይነኝ እንደኔ ማለት ነው። ለምን መሰላችሁ? አንድ ሰው ወደ እስላም ሲመጣ የሚደሰተው ራሱ ነው። የውስጥ ሰላም እንጨት ወይም ደግሞ ስዕሎች ወይም ያልሆነ ነገር ከማምለክ ወደ አላህ ነው ወደ ማምለክ ነው የመጡ። ከሄዱ ደግሞ ወደዛው ወደ ፈለጉበት ነፍሳቸው ወደ ምትገፋፋቸው እንጂ አላህ ሱብሃነ ወተዓላ ወደ ጠራቸው ይሄዱ ስላልሆነ መከፋት የለብንም። ቢመጡ ለራሳቸው ነው። ለእስላም ያበረከቱ ያሉ ብዙ ህቶች አሉ። ለእስላም አልሐምዱሊላህ ሰልሞ ማለት ነው እነሱ አጅራቸው ከአላህ እንጂ ከሰው አይደለም። እናልባት የኛ አድናቆት ወይም ደግሞ ጥሩ ነገር ማበረታታት ቢኖርብንም ግን ሚናውን እየተጫወቱት ያሉ እነሱ ናቸው። አላህ ሱብሃነ ወተዓላ ያጽናቸው። የሄዱትንም ምንም ማድረግ አንችልም። አላህ ሂዲያ ይመልሳቸው። አሁንም ደግሞ ከአላህ ተስፋ አይቆርጥምና ሙስሊም ከአላህ ተስፋ አይቆርጥም። እና ዛሬ እስኪ አንድ ነገር አነብላችኋለሁ። እንዲህ ዞር ዞር ስል ያገኘኋት ማለት ነው በቲክቶክ ይላል። በቲክቶክ ላይ የምትዘፍንና የምትጨፍር ሴት ናይክ ክለብና ቡና ቤት ላይ ከምትዘፍነው ከምትጨፍረው ሴት ጋር አንድ ናቸው ይላል። በዚህ ላይ ልዩነት የላቸውም። ዘፈን ወይም ጭፈራ የትም ተደረገ የትም ሐራም ነው። አላህ የከለከለው ከባድ ወንጀል ነው። ነገር ግን አንድ ልዩነት አላቸው። እሱም ቡና ቤት የሚጨፍረው እዛው ቤት ውስጥ ተሰብስበው ለተሰበሰቡት ሰዎች ብቻ ሲሆን የቲክቶኳ ግን ለዓለም ህዝብ ነው። ያለምንም ጥርጥር ለዓለም የሚቀርበው የከፋ ነው። እንዲህ አይነት ሰዎች በጣም ያሳዝኑኛል። ለትንሽ ለማትረባ ሳንቲም ሲሉ ወይም የነሱ አምሳያ የሆኑ የሰው ልጅ ሰይጣኖች ለማስደሰት ሲሉ ካልነበሩበት ያስገኛቸው ሀያሉ ጌታቸውን ያምጻሉ። ለዱንያም ጥቅም ብለው የአኼራ ህይወታቸውን ያበላሻሉ። በጀሃነም እሳት ላይ ይጫወታሉ ይላል። በነገራችን ላይ እንደኔም ቲክቶክ ላይ የሚጨፍሩ እህቶች እንዲሁም ደግሞ ሙስሊም ያልሆኑ ወገኖቻችን ወላሂ ነው የምላችሁ፣ አላህ ተያዘን አያያዙ ብርቱ ነው። በዚህ አጋጣሚ አንድ ነገር ልበላችሁ። ሀሊማ አብድራህማን ዛሬ ላይ ያለችበትን ሁኔታ እዩ። መቼም አላህ ሱብሃነሁ ወተዓላ አንድን ችግርና ሙሲባ ሲያመጣብን የራሱ ህክማና ጥበብ ቢሆንም ትናንትና ላይ የት ደርስ የተባለችው ሀሊማ ዛሬ ላይ እንደውም የሆነ ሰዓት ላይ አጋጣሚ ወላሂ እኔ በእንትን ላይ ነበር ማለት አንዳንድ ሴቶች ይቶባቸው ለጥፈዋት እንደዚህ ሆነ ምናምን ሲሉ አጋጣሚ ሆኖ ሰይፉ ቃለ መጠይቅ እያደረገላት አይቼ ነበርና ወላሂ አንጀቴን ነው የበላችው። እውነት ለመናገር ይታዘንላታል እንጂ አይታዘንባትም። ያለችበት ሁኔታ የምታደርገው ድርጊት በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ወደ ቀልቧ መልሷት። እንደው ወላሂ እንደውም አንዳንዴ አላህ በዚህ በዱንያ ላይ የሆነ ሙሲባ ሲያመጣብን ደስ የሚለው ነገር ምንድን መሰላችሁ? እንድንመለስ። አሀ ይሄም አለ እንዴ! አላህ እኮ አያያዙ ብርት ነው፣ አላህ እኮ ሸዲዱል ዒቃብ ነው የሚለውን ነገር ታሳቢ እናደርጋለን ማለት ነው። እና ቲክቶክ ላይ የምትጨፍረው እህታችን የሚያያት አረቡ፣ አጀሙ፣ ሙስሊሙ፣ ሙስሊም ያልሆነው እንዳለ አለም ያኔ እንዴት ነው ከአውሮፓ እስከ አሜሪካ። አዎ ሻይ ቤት ያሉት ብዙ ጊዜ እንደው ብዙ ቢባል 10 ወይም ከዛም በላይ እንኳ 15 የሚሞላ ሰው አይኖርም። ለምን? አንዱ ጠጥቶ ወይም ደግሞ ዘፍኖ ሲሄድ ሌላኛው ይተካል። ብዙዎች ሀገራችን ተሆነ ሻይ ቤት ያው ብዙ ቢኖርም አንዳንድ ወንበዴዎችና ባለጌዎች ስራ ፈቶች ናቸው እንጂ በተለይ በገጠሩ ዓለም ያለው ገብቶ ወይ ሻይውን ጠጥቶ ወይ በልቶ ወይ ጠጥቶ እየሰከረም ቢሆን ወደ ቤቱ ይመለሳል ማለት ነው። እና ይህን ያክል የከፋ ነው ለማለት ትንሽ አልሐምዱሊላህ አንድ ቦታም ስለሆነ እነሱ እነዛው የደስታ ምንጭ ነው ቢሉትም እነሱ ተጃጅለው ነው የሚዘጉት። እዚህ ግን የምር ነው የምላችሁ። ታስታውሱ እንደው በቅርብ አንድ ወንድማችን ወደ አሄራ ሄዷል፣ አላህ ይርሐመውና ብዙዎች አንድ ሁለት ነው ሙዚቃዎች ነበሩ። ያንን
እንትን እያሉ በጣም እንትን ሲሉ ሲያራቡት ነበር። 4000 ፎሎ የነበረው ወደ 15000 ፎሎ ደርሷል ማለት ነው። እና ምን ላችሁ ፈልጌ ነው ይሄ ነገር ያስከፋ የሚያስከፋ ከባድ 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 ነው ብዬ ነው እማምነው ማለት ነው እንደተባለውም። እና ከእንደዚህ አይነት ነገር ብንጠነቀቅ በተለይ ሙስሊሞች ማለት ነው አላህን ልንፈራ ይገባል። ነገ አላህ ይይዘናል። እንደውም እንደዚህ አይነት ስራ ፍርዱ በዱንያ ምድር ነው፣ በአሄራም አይደርስም ማለት ነው። እና በጣም ከባድ ነው ኢንሻአላህ። በጣም በጣም ግን የሚያሳዝነው የስም ሙስሊም ሆነው አህመድ፣ ሙሐመድ፣ አሊ ተብለው እሷም ሀያት፣ ፋጢማ፣ አይሻ ተብለው ሂጃብ ለብሳ ወይም ሙስሊም መሆኗን የሚያሳይ የሆነ ነገር ጠምጥማ ከካፊር በባሰ መልኩ በአደባባይ ይህን ተግባር ያለ እረፍት ሲሰሩና እስልምናን ሲያሰድቡ ሲታይ ነው። ይህ ደግሞ ልብ ያደማል። እኔ የሚገርመኝ እነዚህ ሰዎች ይህንን ተግባር የሚከለክላቸው ተቅዋ ወይም ኢማን ወይም ሀያ ባይኖራቸው ተው የሚል ቤተሰብ፣ አባት፣ ወንድም ወይም ዘመድ የላቸውም እንዴ? አላሁም ሙስተአን። አላህ ቀልብ ይስጠን፣ አላህ ከእንደዚህ አይነት ጥፋትም ይመልሳቸው ይላል። አዎ፣ በነገራችን ላይ እኔ ብዙ ጊዜ አንድ ነገር ልንገራችሁ፣ ከራሴም ተሞክሮ ከራሴም ከህይወቴ ወላሂ ነው የምላችሁ። አልሐምዱሊላህ ረቢል ዓለሚን እናንተ ጋር ስመጣ ምንም እውቀት ባይኖረኝ ትንሽዬ የሆነች ለእኔ ያልኳት እኔ የማውቃትን ላሳውቃችሁ፣ አንደኛ። ሁለተኛ ደግሞ እኔ የምኖረውን ህይወት ብትኖሩ ለምሳሌ እንደምታዩኝ እኔ አልሐምዱሊላህ ረቢል ዓለሚን አላህ ወፍቆኝ ኒቃብ ለብሻለሁ። ይሄ ነገር ብዙዎች ያልተወፈቃችሁት አላችሁ። እንዲሁም ደግሞ ሚዲያ ላይ ስንወጣ አንዳንድ ነገሮች ብለን እንወጣለን እና የምር ነው የምላችሁ አሁን ባለሁበት ሁኔታ እዚህ ሚዲያ ላይ ተገላልጬ ብታዩኝና ነገ ተነጉደ ይሄ ነገር ቤተሰብ ቢያየው ቢሰማው ምን ያክል ያሳፍራል። እና ምንላችሁ ፈልጌ ነው አላህን መፍራቱ ቢቀር ቤተሰብ ያሳዝናሉ። የብዙዎቻችን ህይወት ከልጅነታችን ጀምሮ ህይወታችን በድህነት በእናት በአባት መቸገር፣ በእህት በወንድም ማጣት፣ በተለይ እናት አባት የተለያዩባቸው እህቶች፣ እንዲሁም ደግሞ በአሄራ ያጡ እህት ወንድሞች፣ እነሱ እናቶቻቸው በተለይ በህይወት ካሉ እናት ናት 4፣ 5፣ 6 ከዛም በላይ ልጆችን በቃ ሽንኩርት ሽጣም ቢሆን ድንች ብዙ ነገር አድርጋ ወደ አረብ ሀገር እንደ መታደል ሆኖ ትመጣና እንደ እህታችን ቢያንስ አመት ኩስተር ብላ ከሰራች በኋላ በተለይ ይሄን ጀዋል ካገኘች በኋላ የለችም። በተለይ አሁን ቲክቶክ ከተከፈተ በኋላ ማለት ነው። እና እኔ ወላሂ ነው የምላችሁ ስቅቅ ነው የምል በየምር እንደው አላህን ባልፈራ እንኳን አላህ ያየኛል ብዬ ባልል እንኳን ቤተሰቦቼ ትዝ ይሉኛል። እፈራለሁ ወላሂ። እንደው እናቴ እኮ በዚህ ምክንያት ያት ልጅሽ ብትባል፣ አባቴ እንደዚህ ቢባል፣ የሆነ ሰው እንኳ ሳይታሰብ ያሳየው እንኳ ምናምን ብዬ የሆነ ያስፈራኛል ማለት ነው። እና ምንላችሁ ፈልጌ ነው አላህን ባትፈሩ አላህን ባትታዘዙ አላህ ያየኛል ባትሉ ሰው ምን ይለኝ የሚለውን ነገር ቤተሰብ የምር ነው የምላችሁ። ብዙ ጊዜ አንድ ገጠመኝ ልንገራችሁ በቅርብ። አንድ እህታችን ብዙ ጊዜ እዚህ አረብ ሀገር ላይ በእንዝላልነት ስራ አትሰራም እና እንዳለመታደል ሆኖ በመጨረሻ ብዙ ጊዜ ወደ አወዴ ሲበዛ ነገሮች እንትን ሲሉ እሷም ወደ ሀገር ሂጅ ተብላ ተዋቶ ገንዘብ ምናምን ያው ብዙም ሰው አልሰጣትም፣ ግን ያው እንደምንም ተብሎ ሄደች። ሀገር ስትገባ ከዛሬ ከ10 ዓመት በፊት የሰራችው ቤት ነው። ያ ቤት እንግዲህ አሳዩ ወላሂ ነው የምላችሁ። አስባችሁታል? በመንዘላዘል ያሳለፈችው ህይወት ዛሬ ላይ ሀገር ገባች እንደምንም ብላ። ግን የምትኖረው ኑሮ ምን አይነት ይመስላችኋል? በጣም አስቸጋሪ ህይወት ነው፣ ከባድ ነው። ዛሬ ኑሮ ውድነት አለ። ምንም ኑሮ ውድነት ሰውን ባያሳስበንም በእስልምና የኑሮ ውድነት ባያሳስበንም፣ አንዳንዴ ግን አብረን ጓደኞቻችን ተሳሽለው የሆነ ነገር የተለየ ነገር እንትን ብለው ይሆናል ትንሽ ለውጥ ነገር አሳይተው፣ እሷ ግን የነበረችበትን ሳታስተካክል ወይም ደግሞ ሳትሆን ምንም ባዶ እጇን ሀገር ስትገባ ምን ያክል ከባድ ነው ማለት ነው። እና ከእንደዚህ አይነት እህቶች ብትቆጠቡ እኔ ወላሂ በእህትነት እመክራችኋለሁ ማለት ነው። ለምን የዛሬው ላይ እንደዚህ መሆን ነገ ላይ ዋጋ ያስከፍለናል እና ማለት ነው። በተለይ እኛ ሀበሾች ወላሂ ነው የምላችሁ፣ ሀበሻ ምድር ላይ ኢትዮጵያ ምድር ላይ ሀብታም ዘናጭ የተባለ ሰው እንኳ ይቸግረዋል። ሱብሃንአላህ፣ እኔ ግርም ነው የሚያደርገኝ ወላሂ ነው የምላችሁ። እኔ ብዙ ጊዜ ሀብታም ቤቶችን አውቃለሁ አይቻለሁም። እና እንደውም ከነሱ ይልቅ እኛ ድሃዎች እንሻላለን ወላሂ። እኛ ድሃዎች ካለን እንሰጣለን
እኛ ድሃዎች ካለን እንሰድቃለን። ሀብታሞች ግን በዛ በዛ መጨመር እንጂ የሚፈልጉ እንደውም ትንሽ ሲቀንስ እኮ ይፈራሉ ማለት ነው። ማለት ሀብታም ሆኖ ደህይቶ ከብሮ መደህየትም ትንሽ በጣም ስለሚደብር፣ በነገራችን ላይ ሀብታም ሆኖ ድህነት ሲመጣ በጣም ከባድ ነው። ለምን ብዙዎች እንደህያለን ብለን ስለማያስቡ በሀብታም ሲሆኑ ሰውን መጠየፍ ይጀምራሉ። የሚቆሙበት እግራቸው ራሱ ያስቸግራቸዋል። ብዙ ነገር ይቸገራሉ። እና ድሃ ግን ያው ከድህነቱ ጋር ምናምን ስለሚኖር እና ወደ ድህነት ሲመለሱ በቃ አንገት መድፋት ይመጣልና ማለት ነው። እና ከእንደዚህ አይነት ነገርም አላህ ይጠብቀን። ግን በስጦታ ሀብታሞች የሉም ማለት አይደለም። ግን በስጦታ ሰዎችን በማስደሰት በቃ ባለው ተብቃቅቶ መኖር በቃ እንደው ሰዎች ላይ ለሰዎች ላይ ርህራሄና እዝነት ያለው ድሃ ነው ብዬ ነው የማስበው። ደግሞም ነው ረሱል ሰለላሁ ዐለይሂ ወሰለም ይቺ ምድር ለድሃዎች ሲባል ነው ብለዋል። ለምን መሰላችሁ? ድሃዎች አላህን ያምናሉ፣ ተወኩላላቸው፣ ከአላህ ጋር ግንኙነታቸው ጥንካሬ ያለው ለነዛ ሲል ሀብታሞች በሚያጠፉት ጥፋት፣ ድሃዎች በሚሰሩት ኸይረ ስራ አላህ ምድርን እንድትቆይ ወይም ደግሞ እስከ ቂያማ ድረስ ነገሮችን ሁሉንም ስር እየያዘ እስከሚሄድ ድረስ። እንግዲህ ገብታችኋል ምን ለማለት እንደፈለግኩና፣ እንደዚህ አይነት አላህ ይጠብቀን። ከሀብታም ሆኖ ኩራተኛ፣ ድሃም ሆኖ ኩራተኛ ጥሩ አይደለም። መብቃቃትን አላህ ይወፍቀን እና ጥንቃቄ ልናደርግ ይገባል። በተለይ ቲክቶክ ላይ የምትፎክሩ፣ የምታቀራሩ፣ የምታላዝኑ፣ በዘረኝነት የምትባሉ ብዙ ነገር አለ። አላህ ይስቱር አለይኩም። ዛሬ ላይ ሀለ ተጠርቼ ነው ይቅርታ። እና ኢንሻአላህ አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን እና የነበርንበትን የትናንትና ማንነታችንን አንርሳ። ሁላችንም ለምን መሰላችሁ ነገ ላይ ይቺ እዱንያ ተገላባጭ ናት። እንዲህ አይነት ነገር ሳይመጣ እንበርታ፣ እንጠንክር፣ ለኸይር ነገር እንሽቀዳደም። የምር ቪዲዮ የምትሰሙ ሁሉ ሙስሊም ሆናችሁ ክርስቲያን ወገኖቻችን ራሳችሁን ሁኑ። የምር ሀገራችን ላይ ዛሬ ላይ ቤተሰቦቻችንም እያስጨረስናቸው ያለ ነው እኛንን። እና ስላዳመጣችሁ በጣም ነው የማመሰግን። እስካሁን አብራችሁ ስለቆያችሁ ጀዛኪላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።